ወደ ተከታ ተሸላሚ ስናልፍ አሁንም የመጀመሪያ ከሆኑ ሴቶች መካከላት የመጀመሪያዋ ሴት ፕሮፌሰር የዩኒቨርሲቲ መምህርና የስነ ህይወት ተመራማሪ ናት። የመጀመሪያ መሆን ተጠቃሽ የሚያደርግ የታሪክ አጋጣሚ ከመሆን ያለፈ ኃላፊነትም ጭምር አለበት ብላ ታምናለች። ለዚህም ሴቶችንና ወጣቶችን ድጋፍ ከተገኘ ለስራ ተነሳሽነት ብርታት ካለ ብዙ ማውጣት ይቻላል ብላ የምታምን ብርቱ ኢትዮጵያዊት ናት። የመጀመሪያዋ ሴት ፕሮፌሰር የዓለም ፀሐይ መኮንን ናት። በዚህ መድረክ ሌላም እናከብራት። እባካችሁ ምስጋናችንን በእናንተ እጅ ድረሳችሁ። የትናይት ከብዙ ጥቂት ታሪኳን እንደቀደሙት ሁሉ ትነግረናለች። በኦሮሚያ ክልል በአሰላ ከተማ 1947 ዓመተ ምህረት ነው የተወለዱት። አባታቸው የፖሊስ ኮሚሽን ሙያ ምክንያት በተለያዩ ቦታዎች እየተዘዋወሩ ያደጉ ሲሆን የመጀመሪያ ደረጃ ትምህርታቸውን በደሴና በጎጃም ፍኖተ ሰላም ተከታትለዋል። የሁለተኛ ደረጃ ትምህርታቸውን ደግሞ አዲስ አበባ ዳግማዊ ምኒልክ ትምህርት ቤት ነበር ያጠናቀቁት። በተማሪነት ዘመናቸው በሳይንስ ትምህርት ከፍተኛ ፍቅር የነበራቸው ሲሆን ከክፍላቸው በአንደኝነት ወይንም በከፍተኛ ውጤት የሚያስመዘግቡ ቁንጩ ተማሪ ነበሩ። ሁለት የክፍል ደረጃዎችን ጭምር በአንድ አመት በማጠናቀቅ በ16 አመታቸው አዲስ አበባ ዩኒቨርሲቲን ለመቀላቀል መብቃታቸው የህይወት ድርሳናቸው ያሳየናል። የዩኒቨርሲቲ ትምህርታቸውን አጠናቀው በረዳት መምህርነት እዚያው አዲስ አበባ ዩኒቨርሲቲ ውስጥ ሲያስተምሩ ቆይተው ሁለተኛ ዲግሪያቸውን በእንስሳት ጥናት ዚኦሎጂ በትምህርት ዘርፍ በድህረ ምረቃ ፕሮግራም የመጀመሪያዋ ሴት ተመራቂ በመሆንም አጠናቀዋል። ቀጥሎም ጀርመን የሚገኘውን ሃይደልበርግ ዩኒቨርሲቲ በማቅናት በፊዚዮሎጂ ትምህርት ዘርፍ በተለያየ የሆርሞኖች ስነ ህይወት ላይ በማተኮር የዶክትሬት ዲግሪያቸውንም አግኝተዋል። ወደ ሀገራቸው በመመለስ በስነ ህይወት ትምህርት ክፍል ውስጥ በረዳት ፕሮፌሰርነት ተባባሪ ፕሮፌሰር ሆኖ ሰርቷል። በአዲስ አበባ ዩኒቨርሲቲ በነበራቸው ቆይታ ያበረከቱልን አስተዋጽኦ በማጤን በጥር 2001 ዓ ም የሙሉ ሴት ፕሮፌሰርነት ማዕረግን ተቀብለዋል። በአሁኑ ጊዜ በዩኒቨርሲቲው የስነ ህይወት ተመራማሪ የሆኑት እኚህ አርያም መቤት የዛሬ 14 ዓመት በትምህርትና በተማሪዎች ላይ ያገኙት የፕሮፌሰርነት ማዕረግ ታሪክ በኢትዮጵያ የመጀመሪያ ሴት ፕሮፌሰር አድርጎ መዝግቧቸዋል። ፕሮፌሰር የዓለም ፀሐይ መኮንን የ12ኛ ክፍል ብሔራዊ መልቀቂያ ፈተና ከፍተኛ ውጤት በማምጣት ከቀዳማዊ ኃይለ ሥላሴ እጅ የክብር ሽልማትንም ተቀብሏል። በኢትዮጵያ የመጀመሪያውን የሴቶች የሳይንስና የቴክኖሎጂ ማህበረሰብ እንዲጠነሰስ ከፍተኛ አስተዋጽኦንም አድርጓል። ከአዲስ አበባ ዩኒቨርሲቲ የወርቅ ሜዳሊያና የሰርተፍኬትም ተሸላሚ ናቸው። በአዲስ አበባ ዩኒቨርሲቲ የስነ ህይወት ትምህርት ከፍተኛ ኃላፊም ጭምር ናቸው። የአክሊሉ ለማ ባዮሎጂ ተቋምም ዳይሬክተር ናቸው። በአዲስ አበባ ዩኒቨርሲቲ የተፈጥሮ ሳይንስ ኮሌጅ የስነ ጾታ ቢሮም ኃላፊ ጭምር ናቸው። እንደገናም በአዲስ አበባ ዩኒቨርሲቲ ከ36 ዓመታት በላይ በመምህርነት ትምህርት ክፍል በኃላፊና ተመራማሪም ናቸው። የ2007 ዓ ም ምርጥ ሴት ሳይንቲስት የአፍሪካ ህብረት ክዋኔ ክሩማን ሳይንሳዊ ሽልማትም አሸናፊ ናቸው። የተለያዩ ሳይንሳዊ ተቋማት አባል መምህርና ኃላፊ የዓለም አቀፉ የገጠር መልሶ ግንባታ የላቀ አፈጻጸምም ተሸላሚ ናቸው። የአሌክሳንድረን ሃምቮልድ ፋውንዴሽን ተሸላሚ፣ የእርሻና የሳይንስ ቴክኖሎጂ ልማት ከሳህራ በታች ያሉ የአፍሪካ ሀገራት አስተባባሪ፣ የኢትዮጵያ የሳይንስና የአካዳሚ መስራችና የቦርድ አባል ሆነውም አገልግሏል። የኢትዮጵያና በዓለም አቀፍ ደረጃ ከተለያዩ የሳይንስ ተቋማት ጋር በመሆን ከ120 በላይ ሳይንሳዊ ምርምር ጽሑፎችን በማበርከትና መሰል ተመሳሳይ የላቀ አበርክቶቻቸውን ተምሳሌት የሚሆኑ እመቤት ናቸው። እኚህ ብርቷ አርያ ሴት የአድዋ የባህልና የታሪክ ህብረት ለሀገር ለወገን ያደረጉትን በጎ ምግባር ተመልክቶ የዘንድሮውን የ7ኛውን የአርያ ሰው ሽልማት ተሸላሚ አድርጎ በመጀመሪያዎቹ ዘርፍ ሲያመሰግናቸው ክብር ይሰማዋል። በክብር ወደዚህ ሸኙልን ፕሮፌሰር የዓለም ፀሐይ መኮንን።
ያው የፕሮፌሰር የጥናት ውጤቶች የሽልማት ዝርዝሮችና ሌሎች ነገሮችን ካያችሁ በቃ ሊረዝም ነው ረጅም ጊዜ ነው እንደውም ከብዙ በጥቂቱ ነው የተገለጸው በጣም እናመሰግናለን የመጀመሪያ በመሆን ብቻ ሳይሆን ዛሬም ድረስ ይሄንን የመጀመሪያ አራያ የሚከተሉ ወጣቶችና ሴቶች የበለጠ እንዲበረቱ እንዲመጡ ለምታደርጉ ተጋድሎ ጭምር ምስጋናችንን በዚህው አጋጣሚ መግለጽ እንፈልጋለን የመጀመሪያዋ ሴት ፕሮፌሰርና ዩኒቨርሲቲ መምህር እንዲሁም የስነ ህይወት ተመራማሪ ድንቋን ኢትዮጵያዊት የምትሸልምልን ሌላ ድንቅ ኢትዮጵያዊት እናት ነው የጋበዝነው በባለፈው በስድስተኛው የአራያ ሰው ሽልማት እሷም የአራያ ሰው ተሸላሚ ነበረች የብዙዎች እናት በተለይም ባስተዋወቀችው ልጆች ከቅርብ ቤተሰቦቻቸው እንኳን ሳይርቁ ወጪዎቻቸው ተሸፍኖ ብቻ ይሄንን እንዲያገኙ ማድረግ በሚለው መርሃ በጣም ተታወቃለች የሜሪጆ ኢትዮጵያ መስራችና ዳይሬክተር ሲስተር ዘቢደር ዘውዴ ናት የምትሸልምልን ባክብሮት ወደ መድረክ እንድትሸኙልኝ በትህትና ጠይቃለሁ ፕሮፌሰር የሚሆኑ ልጆችን ነው ያዘጋጀሽ የምትሰጡት እሷ በስነ ህይወትም በሌላም መልኩ መታገኛቸው ድንቅ ኢትዮጵያዊ ልጆች የናት ፍቅር የቤተሰብ እንክብካቤ ሰተሽ የምታሳድጊ ድንቅ ኢትዮጵያዊ እናት መሆንሽን እርሷም እኛም ሁላችንም እናምናለንና በጣም እናመሰግናለን አንቺንም በዚህ አጋጣሚ አመሰግናለሁ የአድዋ የባህልና የታሪክ ህብረት ይሄን መድረክ አዘጋጅቶ ምስጋናና ክብር ስለሰጠኝ በተለይም ደግሞ በኢትዮጵያ በተለያየ ሙያ ሊመሰገኑ ሊከበሩ የሚገባቸው ኢትዮጵያውያን ማላቃቸውን በዚህ መድረክ ከቅድም ጀምሬ ቁጭ ብዬ ሳዳምጥ ስመለከት በጣም ነው የተደሰትኩት የተሻለ ስራ የወደፊቱ ቀዳቹ ያመረ እንዲሆን እመኛለሁ ዲያቆን ፍሬው በጣም አመሰግናለሁ እግዚአብሔር ይስጥልኝ ክብራት ይስጥልን ሸላሚያችንንም ተሸላሚዋንም ላቅ ባላክብሮት ወደ ቦታቸው እንድትቀበሉልኝ በትህትና ጠይቃለሁ